ሴቶችን በትራንስፖርት ዘርፍ ላይ ያላቸውን ተሳትፎ ለማጠናከርና በትራንስፖርት ላይ የሚደርስባቸውን ጥቃት ለመከላከል ሰፊ ውይይት ያስፈልጋል ተባለ። ሴቶችና ትራንስፖርት በአፍሪካ በሚል ሀሳብ በኢትዮጵያ ሴቶች ያላቸውን ሚናና ተጠቃሚነት ለማረጋገጥ የተለያዩ የአፍሪካ ሀገራት ተወካዮችና የትራንስፖርት ሚኒስቴር እንዲሁም የዲፕሎማቲክ ማህበረሰብ በተገኙበት በወርልድ ሪሶርስ ኢንስቲትዩት በፎለን ኢኒሽቲቭ አዘጋጅነት ውይይት ተካሂዷል። ሰላማዊ ደበበ ተጨማሪ አላት። ቤተሰብ የመንከባከብ ኃላፊነትን ጨምሮ ሌሎች የማህበረሰብ ኃላፊነትን መወጣት የሴቶች ድርሻ ሆኖ ሲታይ ይስተዋላል። በአፍሪካ ደግሞ ሴቶች በትራንስፖርት ዘርፉ ላይ ያላቸውን ተሳታፊነትም ሆነ በትራንስፖርት አገልግሎት ላይ የሚደርስባቸው ጥቃት ለመከላከልና የሴቶች ተጠቃሚነትን ውስንነቶቻቸውና በቀጣይ መፍትሄ ሀሳቦችን በማምጣት ረገድ የአፍሪካ ሀገራት ተወካዮች የትራንስፖርት ሚኒስትርና ዲፕሎማቲክ ማህበረሰብ በተገኙበት ውይይት ተካሂዷል። በውይይቱ ላይ የተገኙት የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ውይይቱ ሴቶች በዘርፉ ያላቸውን ተጠቃሚነት ለማረጋገጥና የሚደርስባቸውን ጥቃት ለመከላከል የተዘጋጀ ውይይት መሆኑን ተናግረዋል። ከተለያየ ጥቃት እና ትንኮሳ ነጻ ሆነው አገልግሎታቸው የሚፈልጉትን ነገር ለማሳካት እንዲችሉ ፖሊሲዎቻችን ይህንን ከማድረግ አንጻር፣ አሰራሮቻችን ይህንን ከመደገፍ አንጻር፣ እንደዚሁም በትራንስፖርት ዘርፍ ላይ የተሰማሩ ተዋንያን ይህንን ታሳቢ አድርገው አገልግሎት ከመስጠት ጋር ተያይዞ ያለን አፈጻጸም ምን ይመስላል የሚለውን ማየትና ምላሽ መስጠት እንዳለብን እናምናለን። ሴቶች ላይ በይበልጥ መስራት ያስፈልገው በዘርፉ ያላቸውን ተጠቃሚነትና የሚደርስባቸው ጥቃት ትኩረት ስላልተሰጠው ነው ብሏል። በትራንስፖርት ሁሌ ስለሚደረግ ነው፣ ግን እነዚህ ጉዳዮች አይነሱም። ስለ ትራንስፖርት ሁሌ እናወራለን፣ ብዙ ስብሰባ ይደረጋል። የትራንስፖርት ችግራችን ምንድነው ብለን እናነሳለን። ስናነሳ ይሄ ሴቶች ሊገጥማቸው የሚችል ችግር በትራንስፖርት ሴክተር አናነሳው። ይሄ አለማንሳታችን ወሳኝ የሆነ ሁላችንም ሊጠቅመን የሚችል ጉዳይ እየረሳን ነው በሚል አትሊስት ይህን እናንሳው በሚል ጉዳይ ያነሳነው ነው ማለት ነው። ውይይቱ በሪሶርስ ኢንስቲትዩትና በፎለን ኢኒሽቲቭ አዘጋጅነት የተደረገ ሲሆን የፎለን ኢኒሽቲቭ መስራች ውይይቱ ሴቶችን ተጠቃሚነት ለማጉላት ፋይዳው የጎላ ነው ይላሉ። የዚህ ፕሮግራም ጠቀሜታው በዘርፉ ያሉ ክፍተቶችን ለመሙላት ምን መደረግ አለበት የሚለውን ለመወያየት እንዲሁም ከሌሎች ሀገራት ጋር ልምድ ለመለዋወጥና መፍትሄ ለማምጣት ነው። በኢትዮጵያ በተለይ በትራንስፖርት ዘርፍ የሴቶች ተጠቃሚነትን ለማረጋገጥና የሴቶች ጥቃትን ለመከላከል መሰረተ ልማት አቅርቦት መሟላት እንዳለበት የሚገልጹት የዓለም ሪሶርስ ኢንስቲትዩት የፕሮግራም ማናጀር በዘርፉ መፍትሄ ሀሳቦችን ለማምጣት ኮንፈረንሱ ጠቃሚ ነው ብለዋል። መሰረተ ልማት ክፍተት በደም አለ። ብዙ ቦታም በምትሄጅበት ጊዜ መስሪያ ቤቶች የሴቶች ጉዳይ ለማየት መጀመሪያ የተጠየቅነውን መች አሟላን የሚል መልስ ያጋጥምሻል። ግን ስታሟሉ ይሄን ብታደርጉ ምንድን ነው የሚሄድብን፣ ምንድን ነው የምናጣው የሚለውን ግን ወደ ዲስከሽን ማምጣት መቻል አለብን። በኢትዮጵያ የዓለም ሪሶርስ ኢንስቲትዩት ዳይሬክተር አቶ ኃይለ ስላሴ እንደ ሀገር የሚኒስቴር መስሪያ ቤቱ ለሚያወጣው እቅድ መነሻ ሀሳብ ሊሆንም ይችላል ብለዋል። እዚህ ኮንፈረንስ የሚነሱ ሀሳቦች መፍትሄ ሀሳቦች ወጥተው እኛ እንግዲህ እንደ ወርልድ ሪሶርስ ኢንስቲትዩት ከትራንስፖርት ሚኒስቴር ጋር እንሰራለን ሀሳቦች በማቅረብ በተለያዩ ጉዳዮች። ስለዚህ እዛ ጋያ ይዘን ይሄ ቢካተት ብለን እናቀርባለን። መጠናት ያለባቸውን ጉዳዮች ደግሞ እኛ ራሳችን ከሌሎች ባለድርሻ አካላት ጋር ሆነን ሌሎችም ዩኒቨርሲቲዎችም እንዲያጠኗቸው ደግሞ ሼር እናደርጋለን ኢንፎርሜሽን ማለት ነው። ስለዚህ የዚህ ኮንፈረንስ አንዱ ውጤት ሊሆን የሚችለው አሁን እንዳልሽው በመንግስት በሚያወጣቸው ፕላኖች ይሄ እነዚህ ነገሮች ታሳቢ እንዲሆኑ ለማቅረብ ነው ማለት ነው። ኮንፈረንሱ በኢትዮጵያ ለሁለተኛ ጊዜ ተካሂደ ሲሆን ለ3 ቀናት እንደሚቆይና ቀጣይነት እንደሚኖረውም ተገልጿል።